ሰላም፣ እንዴት ናችሁ? የውርሰበዝ ቤተሰቦች፣ ውርሰበዛችን አሁንም እንደቀጠለ ነው። አሁን ደግሞ ስለ ስራ የምናወራበት ሰዓታችን ላይ ነው የምንገኘው። እንግዲህ በየሳምንቱ ወደ እናንተ የምናደርሰው ስለ ስራቸው ገጠመኝ፣ እንደገና ደግሞ በጣም ብዙ ነገር የሚያነሱበት ፕሮግራማችን ነው ማለት ነው። ለዛሬ 5 የስራ ዘርፎችን መርጠናል። የመጀመሪያው የፎቶግራፈር ባለሙያ ነው። ሁለተኛው ደግሞ የጋራጅ ባለሙያ ነው። ሶስተኛዋ ደግሞ ፋርማሲስት ናት። አራተኛዋ ደግሞ ጠበቃ ነች። አምስተኛውና የመጨረሻው ደግሞ ዲጄ ነው። ስለ ስራቸው ገጠመኞች ያነሱልናል። ከዛም ባሻገር የስራው ክብደት፣ ስራው ምን ይፈልጋል፣ ብዙ ነገር እናወራበታለን። አብራችን እንድትቆዩ ጋበዝናችሁ። መልካም ቆይታ። ስሜ ነጃት መህዲ ዑመር ይባላል። ክሊኒካል ፋርማሲስት ነኝ። እሺ፣ ስሜ አቤል ዞንጌል ይባላል። ካሜራማን ነው። ሙሉ ወርቅ ሽመልስ እባላለሁ። በማናቸው የፌዴራል ፍርድ ቤት ጠበቃና የህግ አማካሪ። ማስተር ምንተስኖ ዲሳሳ እባላለሁ። እዚህ በአውቶ መካኒክ ስራ ወይም በጋራጅ ስራ ከ20 ዓመት በላይ አገልግያለሁኝ። እድገት በትረ ማርያም ወይም በመድረክ ስሜ ዲጄ ኤቢ እባላለሁ። ያለሁት በዲጄ የሙያ መስክ ላይ ነው የተሰማራሁት። ፋርማሲስት ለመሆን ከትምህርቱ ባሻገር ምንድን ነው ለሰው ቅድሚያ መስጠት ወይም በእንግሊዝኛ ሰልፍለስ የምንለው ለሌሎች ሰዎች ፍላጎት ቅድሚያ መስጠትን ይጠይቃል። ትዕግስት፣ ታጋሽ መሆንን ይጠይቃል። ሁል ጊዜ ተመሳሳይ የሆነ መልካም ፊትን ማሳየት ይጠይቃል። ቢደብርሽ፣ ደስተኛ ብትሆኚ፣ ቢያምሽ፣ ሌላ ታሞ ለመጣው ሰው ተመሳሳይ የሆነ ጥሩ የሆነ ዌልካሚንግ ፌስ ያስፈልጋል። ወደ ስራ ወይም ደግሞ ወደ ሙያው ለመግባት በጣም የመጀመሪያው ፍላጎት ነው። ከዛ ደግሞ ከፍላጎት በኋላ ደግሞ ያው መማር ይፈልጋል። በእውቀት ቢሰራ በጣም አሪፍ ነው። ብዙዎቻችን ኢትዮጵያ ውስጥ ያለነው ፎቶግራፍ ካሜራማኖች እና ቪዲዮ ካሜራማኖች በልምድ ነው። በትምህርት የታገዘ ነገር የለውም። በፊልም የሚያስተምር ስለሌለ በትምህርት ቢሆን የታገዘ በጣም አሪፍ ነገር ነው። ከፍላጎቱም ጋር የተሻለም ነገር መስራት ይቻላል። በዚህ በመካኒክ ስራ ውስጥ ለመቆየት ወይም ለመኖር ትልቁ ዋናውና ትልቁ ነገር ፍላጎት ነው። ፍላጎት ከሌለ ምንም ዋጋ የለውም። ዋናው ፍላጎት ነው። ፍላጎት ካለ ደግሞ አይደለም 20 ዓመት ከዛም በላይ 50 ዓመት 60 ዓመትም መኖር ይቻላል። ዋናው ነገር ፍላጎት ነው። ያ ወደ ዲጄ ሙያ ለመግባት የመጀመሪያው ነገር ሙዚቃ መውደድ መቻል አለብሽ። ምክንያቱም እንደ ዲጄ ዘርፉ ካታጎሪ ሊለያይ እንጂ ሁሉም ዲጄ የሚያጫውተው ሙዚቃ ነው። ስለዚህ በየትኛው ካታጎሪ ነው የኔ ኢንትረስት የኔ ፍላጎት ብለሽ አውቀሽ እንደሱ አይነት ሙዚቃዎችን መውደድ ሙዚቃዎችን ማወቅ መቻል አለብሽ። ያው ሙዚቃ ሳይወዱና ሙዚቃ ሳያውቁ ወደ ዲጄነት መግባቱ ከባድ ስለሆነ፣ ስለዚህ የመጀመሪያው መነሻ ሙዚቃ መውደድ ነው። ከዛ ደግሞ ቴክኒካል ነገሮች አሉ። ራስሽን በትምህርት የምታግዥባቸው ብዙ ነገሮች አሉ። ግን የመጀመሪያው ነገር ሙዚቃ መውደድ፣ የሙዚቃ ፍላጎት ላይ ጥሩ ተሳትፎ ማድረግ ነው። ጠበቃ ስትሆኚ ያው የመጀመሪያው ነገር በጣም ሶሻብል መሆን አለብሽ። ሰዎችን እንደ ባህሪያቸው ትሪት ማድረግ አለብሽ። በጣም ትዕግስተኛ ነው የሚያደርግሽ። በጣም ሀምብል ትሁት እንድትሆኚ ነው የሚያደርግሽ። ከዛም ባለፈ ደግሞ በቃ ነገሮችን በሰዎቹ ጫማ ሆነሽ መረዳትን ይጠይቃል። ሰዎች በተለያየ ነገር በጣም አንቺ አጌንስት አንቺ አድርገው ሊናገሩሽ ይችላሉ። ያንን እንደዚህ ስለሆነ ነው ብለሽ መረዳት አለብሽ። አለበዛ ወደ ግጭት ውስጥ ትገቢያለሽ። እና እንደተባለው በጣም ተናጋሪ እና ደፈር ብለሽ በቃ ምንም ነገር ቢመጣ ኃላፊነቱን ወስዳለሁ ብለሽ ፊት ለፊት መጋፈጥን ይጠይቃል። የዶክተሮች ጽሁፍ አንዳንዴ በአብዛኛው ይነበቡናል። እኛ የማንበቢያ ኮርስም ወስደናል። ከዛ ከልምድ ብዛት ደግሞ ኦልሬዲ አቬይለብል የሆኑ እጃችን ላይ ያሉትን መድኃኒቶች ስለሆኑ ዶክተሩ ቢሳሳት ራሱ እኛ አስተካክለን እናነባዋለን። ሌላ እንደ ቻሌንጅ ማየው የዶክተሮች ጽሁፍ ላይ አንዳንዴ እንትኖቹን ሳያውቋቸው ይቀሩና ሙሉ ስሙን መጀመሪያውን ብቻ አውቀውት እሱን ብቻ ጽፈው ሌላውን ቅጥልጥል አድርገው እንዳይነበብ አድርገው የሚጽፉበት ሁኔታ አለ። ስልክ ምናምን የሚያስቀምጡ ክሊኒኮች አሉ። ይዛኔ ደውለን ኮንታክት እናደርጋለን። ካልሆነ ግን የለም ብለን ነው የምንመልሰው። ምክንያቱም የተሳሳተ መድኃኒት ሰጥተን በሽተኛውንም ሌላ ችግር ላይ እንትን እንዳንል። በዚህ አጋጣሚ ዶክተሮች የማታውቁትን ብራንድ አዲስ ብራንድ ካለ
አካባቢያችሁ ላይ ቅርብ ላይ ያለ ፋርማሲስትን ቼክ ቢያደርጉ እላለሁ። በጣም ትግስት በጣም ወሳኝ ነው። ምክንያቱም ያው ብዙ አይነት ማህበረሰብ ነው የሚመጣብሽ፣ ተቆጥቶ ይመጣ አለ፣ ሰዓት ደርሶበት ጉርድም ደግሞ ለመነሳት ይመጣ አለ፣ የሰርግም ፕሮግራም ቢሆን እንደዛው ብዙ ነገሮች ብቻ አሉ እና በጣም ትግስት ወሳኝ ነገር ነው። እነሱን ደግሞ ካላዳመጥሽ፣ የእነሱን ደግሞ ፍላጎት ካላሟላሽ የሚያምር ፎቶም ቢሆን ላይቀበሉ ስለሚችሉ እያባበልሽ በፍቅር መስራት ያስፈልጋል። የሰርግ ዲጄ ስትሆኚ የሰዎችን በህይወት ዘመናቸው አንድ ቀን የሚያሳልፉን ታሪካቸው የዛ ታሪክ የደስታቸው ተጋሪ የደስታቸውንም ነገር ኃላፊነት ወስደሽ የምትወጪ ሰው ነሽ እና አንቺ ወሰድሽው ኃላፊነት ላይ የሆነሽ ነገር ቢጎድል ከነሱ ደስታ ከነሱ ታሪክ የሆነ ነገር እንዳጎደልሽ ነው የሚሰማሽ። ኦፍኮርስ ትጠየቂበታለሽም። ስለዚህ እንደ ዲጄ እንደ ሰርግ ዲጄ ትልቁ ነገር ኃላፊነት መውሰድ ነው። ሌሎቹ ዘርፎች ላይ አሉ ግን ያው የኃላፊነቱ ደረጃ እየቀነሰ ይመጣል። ምክንያቱም ክለብ ስታጫውቺ ብትሳሳቺ ቻንስ አለሽ፣ በሚቀጥለው ሰዓት ታጫውቺዋለሽ፣ በሚቀጥለው ቀን ታጫውቺዋለሽ፣ በሚቀጥለው ሳምንት ታጫውቺዋለሽ፣ ሌሎችንም ኢቨንቶች ስታጫውቺ እንደዛ። ሰርግ ግን አይደገምም። ሶ የዛች ቀን የነዛ ሙሽሮች ቃል ያለችው ምናልባት ፕራይም ታይም የሚባለው 3 ሰዓት ወይ 4 ሰዓት ነው። በእነሱ ሰዎች ለአመት የሚያቀዱት እንደ ዲጄ 4 ሰዓት ለምታጫውቺው ዘፈን 3 ሰዓት ለምታጫውቺው ዘፈን ነው። ሶ የዛን ቀን በጣም በጥንቃቄ ኃላፊነትሽ መወጣት አለብሽ። ኃላፊነት መውሰዱ ትልቅ ነገር ነው። የኃላፊነት የምትወስጂው ግን ቅድም መጀመሪያ ላይ ነገርኩሽ ሁሉንም ነገሮችሽን አዳብረሽ መጥተሽ ፕሮፌሽናል ዲጄ ወይም ብቁ ዲጄ ሆነሽ ስትገኝ ነው። በጣም ከብዙ ሰው ጋር ነው የምትገናኙ እና ሰው ሁሉ የራሱን ኢንተረስት ይዞ ነው የሚመጣው። ተበደልኩ የሚለውም ሰው የራሱ የሆነ እውነታ የሚለው ነገር አለ። በዳይም ደግሞ ወይም ተከሳሽ የሚባለውም ሰው ደግሞ የራሱ እውነት አለ እና በዚህ በሁለቱን ባላንስ አድርጎ እውነታው ላይ ለመድረስ በጣም ቻሌንጅ ያደርጋል። እሱ ነው ዋናው የሚከብደው ነገር። የምትሸጪው ነገር ሰው የሚያድን ነገር መሆኑን ስታቂ በጣም ያስደስታል። ከዛ ዳንኩኝ የሰጣሽኝ መድኃኒት እንደዚህ ሆነ ብለው ሊያመሰግኑሽ ሲመጡ በጣም ደስ ይላል። የእውነት በጣም ደስ ይላል። ከምንም በላይ የሆነ እርካታሽ እንደውም ክፍያሽ እሱ ይመስለኛል። በሽተኛ መጥቶ ያማከርሽኝ ነገር ተሳክቶልኛል እንደዚህ ድኛለሁ ብሎ መጥቶ መድኃኒቱን ሲነግርሽ እጅሽ ላይ ያለው እቃ ብቻ አይደለም የምትሸጪው መድኃኒት መሆኑም ይገባሻል። ና እሱ አንድ ትልቅ እንትን ነው፣ ክፍያ ነው። የሚያስደስት ነገር ሰው ሲደሰት ማየት፣ ምክንያቱም በቃ የልጅነት መልኩ ስትሰጪው ማየት፣ ሲቀጥል ደግሞ አንስተሽ የሰጠሽውን ነገር ደግሞ ከዛሬ ከአራት ከአምስት ወይም ደግሞ ከአስር ዓመት በኋላ ከልጆቹ ጋር ደግሞ ሲያዩ በጣም የሚደሰቱት ነገር ድሮ እኮ እንዲህ ነበር፣ ቦርጭ አልነበረኝም፣ መልክ ይሄ ነበር፣ ልጆችም ደግሞ ዊስ ታምሬ ነበር የሚለው ነገር ሲኖር፣ እነሱም ደግሞ ከእኛ አስረክበናቸው ፓኬጃቸውን ሲሄዱ በጣም ያምራል እናመሰግናለን ሲሉ በጣም እኛም ደስተኞች ነው። እውነትን ማውጣት ማለት ላይመስል ይችላል ግን በጣም ብዙ የተደበቁ ነገሮች አሉ። ሰዎች በተለያየ ነገር የሚሰራባቸው ትክክል ያልሆኑ ነገሮች አሉና አልቅሰው ንብረታቸውን ሞራላቸውን ብዙ ነገር አጥተው አንቺ ጋር መጥተው ያንን ነገር ተፈልፍሎ በህግ ያስኬዳል በሚባለው መንገድ ሁሉ ተጠቅመው ወደ እውነታውና እንባቸው ማበስ ይቻል በጣም ያ በጣም ያረካኛል። እርካታው ምንድነው? አንድ መኪና አስቸግሮሽ ካለ በጣም በአንድ ጊዜ ላይ መጣልሽ ይችላል። አንዳንድ ጊዜ ያንን አስቸግሮሽ ሳለ ግን መጨረሻ ላይ ያንን ችግሩን አግኝተሽ ያ መኪና ግን ሲስተካከል ከማንም በላይ እርካታ አንቺ እንደምትረኪው ማንም ሰው ሊረካ አይችልም። በጣም እርካታ አለው እና ለፍቶ ለፍቶ ጥሮ ጥሮ አንድ ሰው ያ ታርጌቱን ሲመታለት ወይም ደግሞ ግቡን ሲመታ እጅግ በጣም ደስተኛ ነው። እኔ እንደ መካኒክ የሚደሰት ያለ አይመስለኝ። ችግር ተፈጥሮ ያንን ሪማርክ ካስወገደ በኋላ ያለውን እርካታ ሌላ ያን ያህል ይረካል ብዬ አልገምትም። በራሴ ሙዚቃ በራሱ ደስታ ነው። የእኛ ስራ እንደውም ከሌላው የሚለየው መጀመሪያ ቅድመ ዝግጅቱ ላይ ኃላፊነት መወጣቱ ላይ ትንሽ አስሎች አሉት እንጂ እየተደሰትንም እየተዝናናንም ነው የምናስናዝነው። ስለዚህ ማዝናናቱ በራሱ አንዱ ትልቁ ደስታው ነው። እንደ ሌላው ስራ ያው መጀመሪያ ስትረስፉል ነው የምትሆኚ። በእርግጥ ሰርግ ከሌሎች የሚለየው እኔ ክለብ ማጫወቻለሁ፣ ሬዲዮ ማጫወቻለሁ፣ ሰርቻለሁ እና ሰርግ አልቆ ሙሽሮችን እስክትሸኚ ድረስ ያለው ስትረስ ከባድ ነው። ግን አት ዘ ሴም ታይም እየተዝናናሽ ነው የምትሰሪው።
ለምሳሌ ከስቱዲዮ ልጀምርሽ። ስቱዲዮ ስታነሽ ያው ሙሽሪትና ሙሽራው ነው የምታገኘው። ከዛ ግን እንደ አጃቢ ወይ ሁለት ሶስት ሰዎች ይመጣሉ ብዙ ጊዜ አብሯቸው የሚያለብሷቸው የሚያፋፍሏቸው ምናምን እና እነሱ ኢንስታግራም ላይ ያዩልሻል፣ የውጭ እንትኖች ያሉ እና ከሙድ ያስወጡሻል። በጣም አንደኛው ነገር በጣም ትልቁ እንትን ቻሌንጁ ይሄ ነው። ምክንያቱም ምንድነው አንደኛ ነገር የእኛ ሀገር ተክለ ሰውነት ያው ብዙ አይነት ነው። አንዳንዴ ቦርጫ ማለ እና ያን ነገር እያየሽ ነው የምትሰሪው የምታነሽው። እና ያን ነገር ደግሞ የሚነሳው ሰው ወይም ደግሞ አብሯቸው የመጣው ሰው አይገነዘበው። ከስቱዲዮ ይጀምራል የመጀመሪያው ነገር እንዳልኩሽ፣ ይሄን ብታነሳ ይሄ ሹት እኮ ቢሆን ይሄ ምናምን ነገር የሚለው ነገር አለ። ወደ ኤቨንቱ ደግሞ ስትገቢ ያው በየቤቱ ትሄጃለሽ እና በየቤቱ ደግሞ ስትሄጂ በጣም ብዙ አይነት ነገር አለ። መጀመሪያ ግድግዳው ላይ መች ይችላል ላይቱ ምናምን ነገርና እነሱን ታስተካክያለሽ። ኖ ይሄን ነገር ለምን ነካ? ይሄ አባቴ ቅርስ ነው መነካት አልነበረበት ምናምን ነገር እንደዚህ ደግሞ አለ። ያን ደግሞ ስታነሺ ሌላ ታአብ ነው በራሱ። ምክንያቱም አይመችሽም፣ ግድግዳው ከላይቱ ጋር አይመጣም። ምክንያቱም የእነዚህ ሰዎች ታሪካቸውን ነው እኛ የምንሰራው። ከቤቱ አልወጣንም፣ ቀለሙን እኮ እንትን ለማለት አይደለም። ያው አላስፈላጊ እቃዎችን ግን ትነኪያለሽ። ኖ አባቴ 40 ዓመት አስቀምጦታል እያለ ለምን ነካው? ይሄ እንደ አይነት ብጥብጦች ይመጣሉ። ትልልቅ ሰዎች ሲሆኑ አንደርስታንድ ላያደርጉሽ ይችላሉ፣ አንቺም በምትነግሪያቸው ልክና እነሱን ማስረዳቱ። ከዛ ደግሞ ይሄ ምንድን ነው ሳይናደዱ ደጋግሞ እነሱን ማስረዳቱ ኮሚኒቲያችን ትልቅ ሰው አለ፣ አንደርስታንድ የሚያደርግ ቶሎ የሚረዳ ሰው አለ። ለእነሱ ማስረዳቱ እቃ ምትሸጪ ስለሚመስላቸው ብዙዎቹ ገንዘብ ለመሰብሰብ ብቻ እዚህ የቆምሽ ስለሚመስላቸው እሱን ነገር ለማስረዳት መሞከሩ ቻሌንጂንግ ፓርቱ እሱ ነው። ነጋዴ ብቻ አድርገው ነው የሚያዩን። በመካኒክ ውስጥ ትልቁ ከባዱ ሙያን የሚጠይቅ ጭንቅላት የሚጠይቅም ደግሞ ሞተር ነው። ሞተር ዋናው የመኪናው አካል፣ ሞተር ደግሞ የመኪናው አካል እስከሆነ ድረስ የእሱን እውቀት ማወቅና መጠገኑ ትልቁን ቦታ ይይዛል። በእርግጥ ጊርቦክስም ከባድ ነው፣ ብዙ ነገሮችን ይፈልጋል፣ እውቀት ይጠይቃል። ከእግር ጀምሮ ከዲፈረንሻል ከተለያዩ የመኪናው አካል እያንዳንዱ ነገር እውቀት ይፈልጋል። ሰርግ ላይ ስትመጪ የሰዎችን ሁላ ፍላጎት ማሟላት ከባድ ነው፣ በእርግጥ አይጠበቅብሽም። ስለዚህ ሰርግ ላይ አብዛኛውን ሴንትራላይዝ አድርገን የምንሰራው የሙሽሪትና የሙሽራውን የቤተሰቦቻቸውን በጣም የቅርብ ጓደኞቻቸውን ፍላጎት ለማሟላት እንጥራለን። ለዛም ደግሞ ቅድመ ዝግጅት ከሰርጉ ቀን በፊት ከሙሽሮች ጋር ከቤተሰቦቻቸው ጋር ኢንተርቴንመንቱ ሙዚቃውን በተመለከተ የምናደርጋቸው ቅድመ ዝግጅቶች አሉ። አዎ ሰው ታዳሚ መጥቶ የራሱን ፍላጎት ይጠይቅሻል፣ የሚወደው ሙዚቃ ይጠይቅሻል። አንዳንድ ጊዜ ጭራሽ ከሰርግ ጋር አብሮ የማይሄድ ሙዚቃ ሊሆን ይችላል። አታስተናግጅም፣ እምቢ ግን አትዩም፣ አታስከፊም። የሁሉንም ሙዚቃ ፍላጎት ለማሟላት ካልሽ የሙሽሮቹን ደግሞ ፍላጎት ትታያለች። ስለዚህ አንዳንዴ የምትታይበት ሁኔታ አለ። ያው ምንድን ነው የሆነው፣ በቃ መጡ፣ ሴትዮዋ ነች መፋታት ትፈልጋለሁ አለች። ከዛ እኛ ፋይል ከፈትን፣ ክስ ተመሰረተ። ከዛ እሱ ሲመጣ መጀመሪያ ዳኛ ይጠይቃቸዋል፣ ምንድን ነው የማያግባባችሁ ነገር ምንድን ነው? ቀለብ እንደዚህ አይ እንደዚህም ያደርግ ነበረ፣ ቀለብ አይሰጠኝም፣ ልጆቹን ቴኬር አያደርግም፣ እኔ ላይ አቢዝ ያደርጋል ምናምን ነው የነበረው ኮምፕሌን ማለት ነው። ከዛ እንደዚህ ይመታሻል ምናምን፣ አይ አንዳንዴ ስጠጣ ካልሆነ በስተቀር ምንም የሚቻል ነገር ነው የተለመደ ነገር ነው ምናምን ትላለች። ገንዘብ እንደዚህ ገንዘብ ያው ሲኖረው ሲያገኝ ምናምን ይሰጠናል። አሁን ባለፈው ራሱ መጥቶ ሰጥቶን ነበር እንደዚህ አይነት። ከዛ ቆይሽ ታዲያ ብትግባቡ ይሻላል ብሎ ያው ኩሊንግ ፔሪድ ይሰጣል፣ ከመነሻው ይሰጣል። ከዛ ሲሄዱ በቃ ተያይዘው ነው የሄዱት ራሱ። ከዛ አብረው ጊዜ እንዳሳለፉ ነው የሰማሁት። ያው ከዛ ተቋርጧል መዝገቡም ፍቺ ያለ ጀማሪ ሰራተኛ ነበርኩኝ። ከዛ እቃ አለ ወይ ብሎ ሰው ጠየቀኝ። የምን እቃ? የተቀመጠ እቃ ያለ መስሎኝ ቼክ ለማድረግ ደወልኩኝ። እቃ የተቀመጠ አለ እንዴ? ነው የለም ስጠይቀው የለም የተቀመጠ እቃ፣ ለማን ነው የሰጠኸው ብዬ ቼክ አደርጋለሁ። ለካ በተለምዶ እቃ የሚባለው ኮንዶም ነው። ሰርግ የደስታ ቀን ነው። ሙሽሮቹና ሚዜዎች ከጠዋት ጀምሮ የደስታቸው አካል ነው ብሎ የሚያምኑት ትንሽ መጠጥ መቀማመስ ነው። መጠጥ በመጠኑ ካልሆነ ደግሞ ሰርግሽን አቢዝ ያደርገዋል። ሙሽራው ብዙ የመጠጥ ልምድ የለውም። ከሚዜዎቹ የተወሰኑት የመጠጥ ልምድ አላቸው። ለደስታ ቀን ብለው ሳያውቁት ብዙ ጠጡ። ሶ ፋይናሊ አዳራሽ ሲደርስ ሙሽራው መቆም አይችልም። ትሬኒንግ አድርገናል፣ አገባብ ፕራክቲስ አድርገናል። በጣም ትልቅ ሰርግ ነው፣ ብዙ ታዳሚዎች፣ አባቱ በጣም የተከበሩ ናቸው። ኦፍኮርስ ሙሽራውም ዩኒቨርሲቲ በትልቅ ፖዚሽን ተመርቆ ትልቅ ፖዚሽን ላይ ያለ ነው፣ ግን አላወቀውም። እንግዲህ ከሊሞ ሲወርድ ነው አሉ፣ ግን መቆም አልቻለም አንፎርቹኔት። ስለዚህ እንዴት እናስገባው? ዌዲንግ ፕላነሮች ፕሮቶኮሎች አሉ፣ እንዴት እናስገባው? ትሬኒንግ ያደረግነው አገባብ
ያው የተለየ ነው። እሱ እየሮጠ እየጨፈረ የሚገባበት ከሙሽሪት ጋር አብሮ የሚገባበት አጋብ ነው። ለሱ በዛ ሰዓት ብቁ አይደለም፣ መግባት አለበት። ስለዚህ የተወሰነ ደቂቃ ሆልድ አረግን፣ ተማከርን። ምክንያቱም ሙሽሮች ካልገቡ ወደ ራት ፕሮግራም መሄድ ስለማይቻል በዛም ላይ ሌት ሆነዋልና አንድ ባህላዊ አገባብ ክሬት እናድርግ ተብሎ ለምሳሌ ሙሽራውን ሚዜዎች ተሸክመው የሚያስገቡት ያለን አማራጭ በወቅቱ ይመጣልን እሱ ብቻ። ሚዜዎች ይገባሉ፣ ዳንስ ፍሎር ላይ ይጠብቃሉ። ሙሽሮች ይገባሉ፣ ዳንስ ፍሎር ላይ ይጨፈራል። ከዛ ወደ መድረክ ይኬዳል ነው ፕሮሲጀሩ። ያልሆነም ሚዜዎቹ ተሸክመው ሙሽራውን ወሰዱት፣ አስቀመጡት። ራት ከመብላቱ በፊት ግን አባቱ ይሄን ነገር ስላወቁ ለሰቡ ይቅርታ ጠየቁ። ኦፊሻሊ ማይክ ከኛ ወስደው እንደዚህ እንደዚህ ያው ልጆች ናቸው መጠጠጥተው ነው ብለው አስረዱ። ስቱዲዮ ውስጥ ለማንሳት ያው በሰዓት ነው ትጠብቂያለሽ ምናምን እና ባልየው ቀድሞ መጥቷል። እቃ አዘጋጅተን እሷን እየጠበቀን ነው። ያው የፀጉር ቤት ስለሚያቆያቸው እየደወልን የደረሽ ምናምን እየመጣው ነው እዛ አንድ እየጠበቅን ፋይናሊ ራሷ ደውላ እየመጣው ነው ጠብቁኛለች፣ ሰምተናል፣ በቃ እየመጣች ነው ተብሎ እየጠበቅን ባለንበት ሰዓት ላይ ሌላ ሰው ደወለልን እና ቅርታ ብለው እሱን አናገሩት። ምንም ያለን ነገር የለም፣ እሱ ትቶን ሄደ። ከዛ እሱም ሲቆይብን እኛ ደወል ስንደውል አንድ ጓደኛችን አብሮት እኛ የሚያግዘን ልጅ ደወለና በሌላ ስልክ እንደ ቀራችሁ እኮ አንተ መተህ ሄደ ምናምን ነገር ሲለው፣ አዎ እሱ አላነሳለትም፣ ሌላ ሰው ነው ያነሳው። በአጋጣሚ ያው ከደረጃ ላይ ወድቃ ሞተች ተባለ። አንድ ጊዜ የሆነ ጋራጅ ውስጥ በምሰራ ሰዓት የሆነች ሚኒባስ ነች፣ ቲዮታ ሚኒባስ ነች። ሁሉ ነገር ተስተካከለ፣ ሁሉ ነገር ሞተሩ ተበትኖ ተገጥሞ ሁሉ ነገር ተስተካክሎ አልነሳም ትላለች። ይሞክራል፣ ብዙ ባትሪ አለቀ በዛች ምክንያት፣ ብዙ ባትሪ ይሞታል፣ ቻርጅ ይደረጋል፣ በጣም ብዙ መከራሳይ። ከዛ አንድ ሲኒየር የሆኑ ሰውዬ ተፈለጉ። መጨረሻ ሁሉን ነገር ትረስ ካረጉ በኋላ ምን እንዳረጉ ታያለች? ሞተሩ ቁልፍ እየተመታ እያለ ከኋላ ሄደው እሳት አነድዱ። እሳት ሲያነዱ መኪናው ተነሳ እና እኔ እስከ መጨረሻው እስከ ምንም ጊዜ ከቲዮሪም ከእንትንም በላይ ውጭ አድርጌ ነው የማስበው እና እሱ ገጠመኝ መቼም የማረሰው። ስለ በሽታው ስለ ሕክምናው ሁሉንም ነገር ተምረን ነው እዚህ የመጣ ነው እና ሙያውን እንደ ሙያ ቢያከብሩት መድኃኒት አንስቶ መሸጥ ብቻ እቃ መሸጥ ብቻ አድርገው ባያዩት ሰዎች እኛን የሚያዩት በቃ ፍጹም አድርገው ነው። በቃ የሆነ ኩለን እንድንሰጣቸው ይፈልጋሉ። እኛ የሌለውን ነገር ደግሞ መስጠት አንችልም። ያው አርቲፊሻል ነገር እናስገባለን፣ በእርግጥ የፎቶሾፕ ላይ እንጠቀመው። ግን ከዛ በተረፈ እስቲ እንደው አንዳንዴ ይችን ቦርጭ እንደው ቀነስ ብታደርግልን የሚሉ ሰዎች ይመጡ አሉ። አንዳንዱ ደግሞ በጣም ኦፈር ከ ምናምን ደግሞ የሚሉ አሉ። ብዙ ጊዜ እንዲህ አይነት ነገር ሴቶች ላይ ነው፣ ወንዶች ላይ እንዲህ አይነት ነገር ይሄ እና ፍጹም አድርገውን ይዛል። ወይ ደግሞ እንደ ሰዓሊ ነው የሚያዩ። ቀራጭ አይደለንም እኛ፣ ያ ፎቶ ካሜራ ያለውን ነው የምናስቀምጠው። ህብረተሰቡ እንዲረዳው የምፈልገው በተለይ አሁን ላይ ከኪዙ ጋር የተገናኘ ማብራራት ያለብሽም ብቻ ነው እንጂ አሁን ሰዎቹ በጣም የሆዳቸውን ሁሉን ነገር እንደዚህ ሆኖ ብለሽ እንድታስረጂ ነው የሚጠብቁት። እንደዛ ደግሞ ባለሙያ ስቶኛ አታስረጂም። እነሱ ቢሆኑ ቢያወሩ ዳኛውም ሊታገስ ይችላል። እና በቃ አንቺ ህጉንና የሚመለከተውን ጉዳይ ቀጥታ ተናግረሽ ስትወጪ ምንም እኮ አላልሽልኝም፣ እኔ እንደምፈልግ አልተናገርሽልኝም። አንዳንዱ ደግሞ ምንም እኔ ራሴ ያልኩት እንያልሽ ምንም የተለየ ነገር አላልሽም ልልሽ ይችላል። ሰው ልክ ልብሳችንን አይቶ ይጠየፈናል። እኔ ሰው ሊረዳው የሚገባው ነገር ምንድን ነው? ሙያ አይናቅም። በዛ ላይ ደግሞ ሰው የለበሰው ልብስ ስራውን በማክበሩና ስራውን በማሸነፉ ነው እና በእርግጥ ልብሳቸውን ማቆሸሽ የለብንም፣ ወደ ልብሳቸው መጠጋት የለብንም። ግን ቢሆንም አመለካከታቸውን ቢቀይሩ የሚል አስተያየት አለ። እንደ ዲጄ ያው ባንድ በጣም ተለምዶ ባንድ ላይ ያው ዘፋኞች ፊዚካሊ ተገኝተው አፒር ያደርጋሉ። አንድ ሰው ብቻ አይደለም፣ 2 3 4 5 6 ዘፋኞች ይመጣሉ። የባንድ ሜምበሮች አሉ። እሱ እንደ ግሬስ ይቆጠር ነበር። አሁን ግን ቴክኖሎጂካሊ ዲጂዎችም የሚጠቀሙት የእቃ ብዛት መድረካቸውም ላይ የሚያደርጓቸው ነገሮች የዲጂዎችም ተሳትፎ አክቲቪቲ ከፍ ብሎ በዛ ላይ ደግሞ ከአቅምም ከዋጋም አንጻር ሰው በጣም እየተቀበለው መጣ። ዲጂውም ራሱን በደንብ የሰርግ ስራ ላይ ፕሮፌሽናሊ ራሱን በደንብ እያሻሻለ መጥቶ አሁን ሰው በደንብ ተቀብሎታል። ግን ቅድም እንዳልኩሽ ሰው አሁንም ቢቀበለው የምንለው ሰርግ ኢትዮጵያዊ ነው። የትኛውም ሰርግ ግን ደግሞ ሴንተር አድርገን የምንሰራ ሙሽሪት ሙሽራውና የሙሽሮቹን ቤተሰቦች ነው።
አንዳንድ ጊዜ የትም ሰርግ ላይ ስንሄድ የፐርሰናል ፍላጎታችን በብዙ በዲጄ ብቻ ሳይሆን በብዙ ላይም ማለት ይችላል። ስለዚህ የሙሽሮች ፍላጎት የሙሽሮች ቀን ነው የቤተሰባቸው ቀን ነው ብለን ማለፍ መቻል አለብን። ወዳጅ ነው ከምን ነው ነው